ሰላም ጤና ይስጥልን ውድ ተመልካቾቻችን። ዛሬ የቆይታ ፕሮግራም እንግዳ ያረግናቸው የሶማሌ ክልል የጸጥታና ፍትህ ቢሮ ኃላፊ የሆኑትን አቶ አብዱል አድል ሀሰን ነው። መልካም ቆይታ ከኛ ጋር እንድታደርጉ እንጠይቃለን። አቶ አብዱል አድል ለጥያቄያችን ፈቃደኛ ስለሆኑ በዚህ አጋጣሚ ከልብ አመሰግናለሁ። እስቲ ወደዚህ ወዳሉበት ስራ ከመግባተው በፊት እስቲ የነበሩበት ሁኔታ ይንገሩኝ። ከክልሉ ለውጥ በፊት ከዚህ ኃላፊነት በፊት የነበርኩኝ ያው እንደ ማንኛውም የሶማሌ ክልል ተወላጅ ባለፉት 11 ዓመታት በቀድሞ ክልሉ አመራር በነበሩ መንግስት አብዛኛው የተማረው የክልሉ ተወላጅ በሶስት መካፈል እንችላለን። ማለት ግማሾቹ ከአገር ወጥተዋል በነበረው በቀድሞ የክልሉ መስተዳደር ጭቆናና ግፍና በደል ሲያደርስበት ስለነበር አስተማማኝ ሰላምና ጸጥታ አልነበረም። ስለዚህ ግማሾቹ ከአገር የለቀቁበት ጊዜ ነበር። ሌሎች ደግሞ በእስር ላይ ሲንገላቱ ነበር እና ያለ አግባብ ፍርድ ቤት ሳይቀርቡ ባለፈው የቀድሞውን አመራር ተቃዋሚዎች ናቸው ተብሎ ዝም ብሎ በእስር ላይ ሲዳረጉ ነበር። ግማሾቹ ደግሞ ያው በሞት የተቀጡም ነበሩ። ማለት ፍርድ ቤት ሳይቀጣቸው ህጉ ሳይቀጣቸው በነበረው ግፍና በደል ምክንያት ከዚህ ዓለም ብዙ ወጣቶችና የተማሩ የሶማሌ ክልል ተወላጅ ሶማሌ ክልል ብቻ ሳይሆንም ሌላ ብሔረሰቦችም እንደዚሁ ግፍ ሲፈጸምባቸው ስለነበር ግማሾቹም ከዚህ በህይወት ሊለዩ ይችላል። ስለዚህ እኔ ከዚህ ከክልላችን ወጥቼ ከሶማሌ ክልል ወጥቼ ድሬዳዋ መስተዳድር ነበር የሚኖረው 16 ዓመት። ከዛ በኋላም በእስር ቤት ነበር 5 ዓመት እስር ቤት ቆይቻለሁ። ቼሎ ጋርደን ይባል የነበረው እዚህ ጅጅጋ ውስጥ። ሌላው ጊዜ ደግሞ ያሳለፍኩት ዝዋይ ማረሚያ ቤት ነው ያሳለፍኩት እና 5 ዓመት ያህል እስር ቤት ከቆየው 1 ዓመት ከ9 ወር ሆኗል ከእስር ቤት ከወጣው ከተፈታው ማለት ነው። በለውጡ ምክንያት ነው የተፈታሁት እና እንደዚህ ነበር ከለውጡ በፊት የነበረኝ ይህን ይመስላል። እስቲ እንደው ሻውን ወደዚህ ወደ ስራውት እንደው ስለ ሷና አንድ ነገር ለስማ ብዬ ነው ይህን ነገር ተመልካቾች እንዲያውቁት ማለት ነውና፣ አሁን የክልሉ የደህንነት ሁኔታ ምን ላይ ይገኛል? እስቲ ከዚህ እንጀምር። ኦኬ። የክልሉ ደህንነት ወይም ሰላም ጥሩ ነው። ከበፊቶቹ ጊዜያት የተለየ ሰላም ነው ያለው። አስተማማኝ ሰላም አለ ማለትም እደፍረዋለሁ። ምክንያቱም ከአሁን በፊት የነበረው አለመረጋጋት ከመንግስት የሚጻሩ ኃይሎች ሲዋጉ ነበር። እነዛ አሁን ሰላምን ተቀብሎ በአገራችን በተፈጠረው ለውጥ ምክንያት ሰላምን ተቀብሎ ወደ አገራቸውን የፖለቲካ አመለካከታቸውን ለማራመድ በሰላም መንገድ ለማራመድ ገብቷል። እነዚህ ደግሞ የኦንለፍ ተቃዋሚ ኃይሎች ነበሩ። ሰላምን ወስዶ አሁን ክልላችን ምንም የሰላም ችግር የለበትም። የጎሳ ግጭትም የለም። አንዳንድ ቦታ ሰው ወይም ጎሳዎቹ በግጦሽ ወይም በውሃ እና በተለያየ እና የፖለቲካ አመለካከት ሲጋጩ ነበር በቀድሞ በነበረው የክልሉ መንግስት አማካኝነት። ግን አሁን ክልላችን አስተማማኝ ሰላም አለ። ከዚህ ከአጎራባች ክልሎች ጋር የሚነሱ ኃይሎች በተለያየ ጊዜ ወደ ክልሉ በመዝለቅ ሰዎች ላይ ጉዳት ያደርሳሉ። ከዚህም ወደዛ እንደዚህ አይነት የማድረግ የግጭት ቦታዎች የነበሩ 3 ቦታዎች ይታወቃሉ በዚህ በአፋር ክልል ያለ ላይ እና ይሄ ነገር ምንድን ነው መነሻው ያለው ሁኔታ? አዎ፣ በድንበር አካባቢ አጎራባች ክልሎች ሲባል ለምሳሌ በኦሮሚያና በሶማሌ መካከል ግጭቶች ነበሩ ከአሁን ቀደም ሲል ማለት ነው። እሱ ሙሉ በሙሉ ተፈቷል። በሰላም መንገድ ነው የተፈታው። ህዝቡ አብሮ እየኖሩ ነው። ብዙ ቦታዎች ደግሞ ዞኖች፣ 2 ክልሎች የሚያዋስኑት ወረዳዎች እና ዞኖች እርቅ ተደርጎ ብዙ ህዝብ ለህዝብ ግንኙነት ተደርጎ ማለት ብዙ መድረኮች የሰላም መድረኮች ተፈጥሮ ከሞያሌ እስከ ጭናቅሰን የነበረውን ግጭት ሙሉ በሙሉ ተፈቷል። በሌላ በኩል በአፋርና በሶማሌ በኩል የነበረው የአዋሳኝ አካባቢ ቦታዎች ደግሞ 3 ቦታዎች ናቸው። እነዚህ 3ቱ ትላልቅ ከተሞች ናቸው።
ባለፈው በክልሉ በሶማሌ ክልል በነበረው ሲመራ የነበረው የቀድሞ የክልሉ አመራር ቦታውን የማነት ጥያቄ ስለነበር በሶማሌና በአፋር ማለት ነው በሪፈረንደም በህግ መንግስቱ እነሱ ሳይከተሉ ዝም ብሎ በደፈናው ለአፋር እንዲተላለፍ አድርጎ ነበር። ህዝቡ ግን ይሄንን አልተቀበለም ነበር። እስከዛ ድረስ ህዝቡ የታገሰ ተገቡን ጥያቄ ለሚመለከተው በፌደራልም ለክልልም እያመለከቱ ነበር ሲጠይቁ ነበር። ስለዚህ እነዚህ ቦታዎች ለምሳሌ በአደይቱ በገድመሉና በዕንዱፉ እነዚህ ሶስቱ አካባቢ አልፎ አልፎ ግጭቶቹ እስካሁንም አሉ። ፌደራል ደረጃም ብዙ ጥረቶች ተደርጓል እዚህ አካባቢ ሰላም እንዲሰፈንና በሁለቱ ክልል ፕሬዝዳንቶችና ከፍተኛ አመራር በተለያየ ጊዜያት አዲስ አበባ ስብሰባዎች ተገናኝተው ፌደራል ያዘጋጀውቹን መድረክ ተገኝተን ተካፍለናል። ስለዚህ በሰላም መንገድ እነዚህ ቦታዎቹ የህዝብ ጥያቄ ስለሆነ በፌደራል የተሰየመውን የድንበር ኮሚሽን ወይም የማነት ጥያቄ እንመለከተውን ቦታውን ሄሮ ህዝቡን እንዲጠይቁት ይደረጋል ስለተባለ እሱን እየጠበቅነው ያለነው አሁን። ስለዚህ እስካሁንም ሙሉ በሙሉ አልተፈታም። አልፎ አልፎም ግጭቶች ይኖራሉ። ግጭቱ ደግሞ በሶማሌ በኩል እዛ አካባቢ ኖሩትን የሶማሌ ጎሳዎች ሚሊሺያና በአፋር በኩል ደግሞ የአፋር ልዩ ኃይል በእነዚህ ሁለቱ መካከል ግጭቱ ነው የሚፈጠረው። ስለዚህ በቅርብ ጊዜ መፍትሄ ዘላቂ መፍትሄ እንደምናገኝ ተስፋ እናደርጋለን። የሰው መሞትም አለ፣ የከብት መዘራረፍም አለ። እንብዛም ባይሆንም ግን አልፎ አልፎ ይሄ ችግር በተደጋጋሚ እየከሰተ ነው ያለው። በቅርብም ጊዜ ከፌደራል መከላከያ ሚኒስቴር የተላኩት ልዑካን ቡድን ነበር ይህን ነገር እንዲያጣሩት። ስለዚህ ሶስቱ ትልልቅ ከተሞች ሄዶ ህዝብን ሲያወያዩና የተለያዩ ጥያቄዎችን እየጠየቁ ነበር። ይህን መሰረት በማድረግ ቅርብ ጊዜ ችግሩን እንደ ዘላቂነት ይቀርፋል ብለን እናምናለን። ሌላው ከመነሳት ያለበት በዚህ በክልሉ ላይ ከለውጡ በፊት ወይም የአዲሱ እናንተ ያመጣችሁት በክልሉ ላይ ያመጣችሁት ለውጥ ከመምጣቱ በፊት ስሙ በመልካም የማይነሳ ልዩ ኃይል የሚባል ነበረ እና ይሄ ልዩ ኃይል የተባለው ወይም ልዩ ፖሊስ የሚባለው ላይ ምን ያደረጋችሁት የሪፎርም አለ? አዎ፣ በመልካም ስም ቢነሳ ጥሩ ይመስለኛል። ምክንያቱም የሶማሌ ልዩ ኃይል የሶማሌ ክልል ብቻ አይደለም። ይሄ ልዩ ፖሊስ ወይም የልዩ ፖሊስ ኃይል ያለው በአገራችን ሌሎች ክልሎችም የራሳቸውን ልዩ ፖሊስ ኃይል አላቸው። የኛ ለየት የሚያደርገው ሰራዊቱ ሳይሆን የልዩ ፖሊስ ሰራዊት ሳይሆን የቀድሞ የነበረውን የክልሉ ከፍተኛ አመራር መምሪያዎቹ ሲያስተላልፉ የነበሩት እነሱ ነበሩ። ለምሳሌ ልዩ ኃይል ጸጥታ እንዲጠበቅ ነበር የተደረገው። በተለይም በክልላችን ሲዋጉ የነበሩ አሁን ሰላም የተቀበሉት ያልናቸው እንደ ኦነለፍ እነሱን ለማዋጋት ነበር ይቅሩ። እንደዛ ነበር ስራቸውም ያን የክልሉን ጸጥታ ለማስከበር የተደረገለት አላማውም ይሄ ነበር። ግን የቀድሞ የክልሉ የሶማሌ ክልል ከፍተኛ አመራሮች ይህንን ዳይፈርት አድርጎ ወደ ህዝባቸውን ነው ልዩ ፖሊስን ያዘሩት ማለት ነው። ይህን ለማለት የፈለኩት ህዝቡ ሲበደል እና ሲደፍር፣ የሴት ልጆችን ሲደፍር፣ ሰው ያለ አግባቢያ እየታሰረ በእስር ቤቶች የተንገላቱ ነበር፣ የተሰቃዩ ነበር። በብዙ ሺዎች የሚቆጠሩ ሰዎች ደግሞ ህይወታቸውን አልፏል። ባለፉ 10 አመታት ልዩ ኃይል ነው ያጠፋው ብንል እንደማንኛውም ሰራዊት ትዕዛዝ ነው የሚቀበሉት፣ ከአመራር ነው ትዕዛዝ የሚቀበሉት። ስለዚህ ይህ ጥፋት ሙሉ በሙሉ የሚሸከመው የክልሉ ቀድሞ አመራር፣ ከፍተኛ አመራር የነበሩት ነው ይህን ጥፋት ያጠፋው ነው የምንለው። እንደዛ ነው እኛ የምናምነው። በአሁኑ ጊዜ ደግሞ ከለውጡ በኋላ ደግሞ የክልሉ ልዩ ፖሊስ ወይም ልዩ ኃይል ሪፎርም ነው የተደረገበት። ከ6 ወር በፊት ሪፎርም ነው የተደረገበት።
አብዛኛውን ጥፋት ያጠፉት ወይም ሰው የገደሉት ካሁን በኋላ ለጸጥታ አስከባሪ ወይም ሰላም አስከባሪ ኃይሎች ወይም ከጸጥታ አካላት አይመደቡም እንዲካፈሉም አይፈቀድላቸውም በህጉ ብዙ ሰው ስለጨረሱት ግፍና በደል ህዝቡን ስላደረሱ የተባሉት ግማሾቹ ታስሮ ነበር ሌሎቹ ደግሞ ከስራው እንዲሰናበቱ ተደርጓል የቀረው ይታረማል ለማለት የምንችላቸው ደግሞ ስራቸውን እየሰሩ ነው ያሉት አሁን ምንም ችግር ያደረሱ አይደለም በሪፎርሙ ምክንያት ለህዝቡ በሪፎርሙ መሰረት ህዝባቸውን ያገለግሉ ነው ያሉት የክልሉ አሁን አስተማማኝ ሰላም ብዙ ሚና የሚጫወቱት የልዩ ኃይሉ ነው ስለዚህ የልዩ ኃይሉ የቀድሞው የክልሉ መንግስት እና የነበረው ልዩ ኃይልና የዛሬው ልዩ ኃይል በጣም ይለያያል የዛሬውኑ ለህዝባቸውን የሰላም አገልግሎት ማለት ሰላም እንዲያገኝ ለሌትም ቀንም እየሰሩ ነው የሚተጉት እና ልዩ ኃይላችን ሪፎርም ተደርጎ የክልሉን ድንበር ረጅም ድንበር ነው ከሶማሊያና ከኬንያ ጋር የምናዋስ ነው እነዚህን ድንበር የሚጠብቁት አሁን በሶማሌ ክልል ልዩ ኃይል ነው በመከራከያ ሰራውት አይደለም በመከራከያ ሰራውታችን አይደለም ስለዚህ በአጠቃላይ ልዩ ፖሊስ የቀድሞው ልዩ ፖሊስ አይደሉም አሁን ህዝቡ የሚያም ልዩ ፖሊስ ነው ሪፎርም ሲደረግባቸው ነበረው ደግሞ ብዙ ስልጣናዎች ተሰጥቷል ለምሳሌ የአገራችን ህገ መንግስት ትምህርት ወስቶት ነበር ስለ ዲሞክራሲያዊ አሰራርና ስርዓት የተሰጠ ትምህርትም ነበር ከዛ አልፎም ስለ ሰብአዊ መብት አያያዝም በቂ ግንዛቤ ነው ያስጨበጥናቸው እና አሁን የክልሉ ልዩ ፖሊስ የክልሉን ጸጥታ ችሎ ራሱን አሁን የክልሉን ጸጥታ በአስተማማኝ ሁኔታ ነው ያደረሰው የዚህ ሐምሌ 28ቱን ጥቃት ነው አመት እንግዲህ የሆነውና ያን ጥቃት ከላይም እርሶናሉኝ ከላይም ትዛዝ ቢሰጠውም ልዩ ኃይሉ የተሳተፈበት ነው ሄጎ የሚባለው ግሩፕ ተሳትፎበት እንደነበረ ነው የሚነገረው ሄጎ የሚባለው ቡድን አሁን ምን ላይ ነው ያለው አሁን ለሰዎች ስጋት የሚሆነበት ደረጃ አለ ጥሩ ጥያቄ ነው 2010 ሐምሌ 28 በሶማሌ ክልል በጣም መጥፎ ቀን ልንለው የምንችለው ቀን ነው ምክንያቱም ንጹሃን ዜጎች በቤታቸው እየሆኑ ነው የተቃጠሉበት የእምነት ተቋማትም ለምሳሌ እንደ ቤተክርስቲያኖች ተቃጥሏል ንብረትም ብዙ ንብረትም ወድሟል በየ ለምሳሌ ትላልቅ ከተሞች እንደ ጅጅጋ እንደ ጎዴ እንደ ቀብረ ዳህር እና የመሳሰሉት ሰውም ተገሏል ንጹሃን ዜጎች ተገሏል ይሄ ሲፈጸም የነበረው በክልሉ የተደራጁ ቡድን ነበር ሄጎ ያልከቸውን ቡድን ነበር በክልሉ በቀድሞ የክልሉ ሪስ መስተዳድርና የሱ ካቢኔ ነው ያደረጃው ይሄን ሄጎ የሚባለው ኃይል የወጣት ኃይል ነው ጥቃት እንዲያደርሱ ሶማሌ ያልሆኑትን ሌላ ብሔረሰቦች ጥቃት እንዲያደርሱ ነው የተደረገው በዛች ቀን ማለት ነው ስለዚህ ሄጎ አሁን ብዙም ስጋት ከሄጎ የለም አብዛኛዎቹ ከአገር ወጥቷል ሌሎችም በህግ ቁጥጥር ስር ነው የሚገኙት ግማሾቹ በአዲስ አበባ ፍርድ ቤቶች በፌደራል ፍርድ ቤቶች እየዳኙ ነው የሚገኙት ሌሎቹ ደግሞ የተወሰኑ ደግሞ እዚህ በክልላችን ፍርድ ቤቶች እየዳኙ ነው የሚገኙት ስለዚህ የሄጎ ስጋት አሁን የለም በድጋሜም ለኢትዮጵያ ህዝብ ወይም ለሶማሌ ክልል ህዝብ እንዲረዱልኝ የሚፈልገው ባለፈው አመት 2010 ሐምሌ 28 በክልላችን የተከሰተው መጥፎ ድርጊት ዳግም እንደማይደግም ላረጋግጥላችሁ እወዳለሁ። እሺ ከዚህ ከሐምሌ 28 ጥቃት ጋር በተያያዘ በክልሉ በርካታ ሰዎች እንደተጨፈጨፉ ይታወቃልና ስውር መቃብር ቦታዎችም እንደተገኙ ገናውንም ያልተገኙ እንዳለ ይደመጣልና ምን ያህል ነው የተገኘው አሁንስ ምንድነው ወደፊት የሚጠበቀው ነገር አለ ገና እየፈለጋ ላይ ያላችሁት ነገር አለ? አው ለምሳሌ በክልላችን የጸጥታ መደፈረስ ወይም የጸጥታ ችግር አብዛኛው ሚዲያ የሚወራው በዚህ በሐምሌ 28 ቀን ብቻ ነው ሁሌም የሚወራው ግን ከዛ ቀደም የነበረውን ብዙ
ዜጎችን የተገደዱን የተፈናቀሉት ግዚያት ሚዲያው በሚዲያ አይነገርም በቀርሞ የክልሉ አማራር 10 አመት ያህል ክልሉን ሲገዙት የነበሩ ብዙ ሰዎች ነው ብዙ ንጹሃን ዜጎች ነው የገደሉት በነሱ አማካይነት ማለት ነው በሰጡት ትዕዛዝና መመሪያ ብዙ ቦታዎች እንደ ማስ በብዙ ቁጥር ሬሳዎች አንድ ቦታ ይቀበሩት ቦታዎች አሉ። ማለት እንደ 10 ሆኖ እንደ 20 ሆኖ ያን ጊዜ ማለት እነዚህ ዜጎች ሲገደሉ ማንንም አያቅም ነበር። የክሉ አማራርና በነሱ ስር የሚገኙትን ኃይሎች የጽታ ኃይሎች ነው የተቀበሩት። እና የተለያየ ቦታዎች እነዚህ ሬሳ እንዲቆፈር ተደርጓል። አሁንም እስካሁን ያልደረስንበት ቦታዎች ደሞ አሉ። ለምሳሌ በቀብር ዳር በፊክ ቀድሞ ፊክ የነበረ አሁን ኤረር በነጎብ በደጋቡር ብዙ ቦታዎች እስካሁን አልተፈተሹም እስካሁንም አልተገኙም። ብዙ ሰዎችም በዛ በስውር ተገሎ ሬሳቸውም አልተገኙም። ስለዚህ መንግስት ባለፈው 10 አመታት በ10 ወራት ያህል ክሉን ስናረጋጋ ነው የቆየነው። ካሁን በኋላ ነው እነዚህን ማለት መቃብር ቦታ በብዙሃን ቁጥር የተቀበሩትን ዜጎችን ምርመራ አድርገን ጥናት ተደርጎ ወደ እንሰማራለን ብለን እናስባለን። ግን የተገኙት ጥቆቶች ብቻ ቦታዎች ነው የተገኙት። በፌደራልም በክልልም አብሮ ተባብረን ያገኘናቸው ሬሳዎች አሉ። በገላልሸ በኩል መልቀቃ አካባቢ ግን ያልተገኙ ብዙ መቃብሮች አሉ። እስካሁንም የት እንደደረሱ ማይታወቁ ዜጎች በክልላችን ይገኛሉ ማለት ነው። የት እንደተቀበሩ ምን ላይ እንደሚገኙ ማይታወቁ ዜጎች አሉ። ከጀሎ ጋዲንጋ በተያዘ የቀድሞ የጀሎ ጋዲንጋ ላይፍ የነበሩት ሀሰን ዲሬ ሶማሊላንድ ውስጥ በቁጥጥር ስር ነው ወደዚህ ወደ ጅጅጋ ተይዘው እንደመጡ ዜናው ያው ተነግሮናል። ከዚህ በፊት ምርሶ ማረጋግጠውልን ነበርና ግለሰቡ አሁን የትና በምን ሁኔታ ላይ ነው የሚገኙት? አዎ ሀሰን ዲሬ የሚባለው የተያዘው በሶማሊላንድ ሳይሆን በፑንትላንድ በዶሎ ዞን በሶማሌ ክልል ዶሎ ዞን የሚያዋስነው በፑንትላንድ አካባቢ እዛ ጉልዱግብ አካባቢ ትባል ከተማ ነች። እና ከዛ ነው የተያዘው ሰውየው የቀድሞ የቼሎ ጋዴን ማረሚያ ቤት ንጹሃን ዜጎች ዝም ብሎ ሲታሰሩ ያለ ፍርድ ቤት ማቆያ ወይም መቃብርም እንበለው እዛ የተገደሉን ሰውና የተቀበሩም አሉ ብዙዎቹ። እና የዛ ማረሚያ ቤት የቼሎ ጋዴን ማረሚያ ቤት ዋና ኃላፊ ነበሩ። እሱ ነበር በሱ ስር ነበር እስረኞቹ ግፍና በደል ሲደርስባቸው የነበረው። እሱ በህግ ይጠየቃል። አሁንም በፍርድ ቤት በሶማሌ ክልል ፍርድ ቤት የፍርድ መዝገብ ተከፍቶለት እዛ እየተከታተለ ነው ያለው። እና ብዙ ሰው እንደገደለ እና ብዙ ሰው የአካል መጉዳት እንዳደረሰው ነው የሚታመነው። ስለዚህ በፍርድ ቤት እየዳኘ ነው ያለው። ይህ ግለሰብ በፌደራል ደረጃ በእነ አቶ አብዲ ክስ ላይ ስሙ ተነስቷል የሚባል ነገር አለና ይህን ሰው እዚህ በቁጥር ስር መዋሉ ይፋ ከሆነ በኋላ በፌደራል ደረጃ የሱን ጥያቄ አልቀረበላችሁም? አዎ በእነ አብዲ ላይ ማለት መዝገብ ውስጥ ካለ ፌደራሎቹ ይጠይቁ ነበር። ምናልባት ከሱ በፊትም የተለያየ ግለሰቦች በቼሎ ጋዴን ሲመራ ነው የነበረው። በዛ መዝገብ ውስጥ ካለ ከነ አብዲላይ ጋር አብሮ ይከሰሳል ማለት ነው። ካልሆነ በዚሁ በሶማሌ ክልል ፍርድ ቤቶች ይዳኛል ማለት ነው። አሁን በክልላችሁ ከለውጡ በኋላ በክልላችሁ ያለው የእስረኛ አያያዝም ሆነ የፍትህ አሰጣጥ ሂደት ምን ያህል ከጣልቃ ገብነት ነፃ ነው? ጥሩ። የፍትህ እና የዳኝነት የፍትህ አያያዝ ወይም የፍትህ ስርዓት ቀድሞ አሁን በጣም ብዙ ልዩነት አለው። ልዩነቱ የአስፈጻሚ ካሁን በፊት አስፈጻሚና ዳኝነት የሚያለያያቸው አልነበረም፣ እንደ አንድ ነበር። ስለዚህ አሁን የፍርድ ቤቶች የዳኝነት ስርዓቱ
ገለልተኛ ነው ለብቻቸው ስራቸውን እየሰሩ ያሉ ከአስፈጻሚ አባላት አካላት ጣልቃ ገብነት የለውም ስለዚህ የተገኘው ለውጥ የተገኘው ውጤት ነው የእስረኞች አያዝ ደግሞ ለምሳሌ ቼሎጋለን የለንምኛ ለምሳሌ ብዙ ሰዎች አስረነው እንደ አንድ ቦታ እናስራቸው ቦታ አይደለም ቼሎጋደንም ኦሬዲ ተዘግቷል እንደ ሙዚየም እንድቆይ ብቻ ነው የተደረገው እንጂ ቼሎጋደን ማንም አሁን ሰው አይታሰርም እዛ ማንም ዜጋ እዛ ወይም እስረኛ አይታሰርም የፍር የእስረኞቹ አያያዝ ከበፊቱ ብዙ የሚያለያዩ ነገሮች አሉ ለምሳሌ ካምቦ ፊት የፖለቲካ እስረኛ ብዙ ነበሩ በክልላችን አሁን የፖለቲካ እስረኛ የለም አንድም በክልላችን በሶማሌ ክልል የፖለቲካ እስረኛ የለም ለምሳሌ እንደደረግ ወንጀሎች ለሌብነት ወይም የሰው መግደል ካልሆነ በስተቀር እነዚህ የመሳሰሉት ወንጀሎች ካልሆነ ሌላ በሌላ ምክንያት የታሰረ ሰው የለም እንደዚህ ደግሞ ብዙ እስረኞችም የለንም እኛ ስለዚህ ብዙ ለውጥ አለ ማለት ነው ከበፊቱ ስርዓት ማለት ነው እንደው ፎም በእስሩ ዘመን አሳልፈዋልና የእስሩም ግፈት ቀማሹ ነውና እንደው አንድ አንድ ይዞር ብለው ሄደው እስረኞችን ይጎበኛሉ አዎ ይጎበኛቸዋል የከታተል ነው ያለነው ለምሳሌ የማቆያ ቦታዎች አሉ ባለፈው አንድ ባለፈው ሳምንት ደሞ ከፕሬዝዳንት ሙስጠፋ ጋር አብረን ሆነን በከተማው የሚገኙትን ለምሳሌ አንድ ሁለት እስር ቤቶች አሉ እነዚህን ዞረን ነው የጎበኘናቸው ስለዚህ ከሁለት ሳምንት አንዴ ሄዳሉ የታሰሩበትም ምክንያቶችም እንጠይቃለሁ ፍርድ ቤት ማቀርብ ካለ ለጠቅላይ አቃቤ ህግ ምናስተላልፍበት ግዛ አለ ስለዚህ ይጎበኛለሁ ይሄን ነገር ከነሱ ላይቀር ከፕሬዝዳንቱ ጋር በነበራችሁ ጉብኝት ላይ ከተማው ውስጥ እንደው ይሄ ቻይና ግሩፕ የሚባል የሚያስቸግረው ቡድን ነበር በብዛት ተይዞ የሚያዙት የሚባል ነገር መረጃ ነበረኝና ምንድነው የቻይና ግሩፕ የሚባለው ከየት ነው የመጣው በምንስ ምክንያቶች ነው እየተያዙ ያሉት ስም ያወጡ ራሳቸውን ወጣቶቹ ናቸው ያወጡት ቻይና ግሩፕ ነን ይያሉ ስለዚህ አንድ ቀበሌ ወደ ሌላ ቀበሌ ያለውን ወጣት የለዩ ድብድብ እና የማምታት ግዚያት እንትን አሉ። ስለዚህ እነዚህ ወጣቶች አንድ አንድ ግዜ የሞት ሶ ወጣት ሞትበትም አለ ማለት ነው። ግን በተቻለ ይሄንን ለማጥፋት እና ህብረተሰቡን አስተባብረን ወጣቶቹ ከዚህ እንዲላቀቁና አዋርነስ ፈጥረናቸው ስራ እየተሰራ ነው ያለው ፖሊስም የህብረተሰብ እና ፖሊሱን እያስተሳሰር ነው ያለነው እና የፖሊስ ስራ ስለሆነ ቀላል የሚፈታ ጉዳይ ይመስላል ግን አንዳንድ ጊዜ ወጣቶቹ በድብደባው ሲደባደቡ በግሩፕ ሲደባደቡ አንዳንድ ወጣት ህይወቱም ያልፍበት ጊዜ አለ እና ይሄ ነው ቻይና ግሩፕ ማለት ወጣት ከወጣት ጋር ከአንድ ቀበሌ ወደ ሌላ ቀበሌ ሲሄድ እዛ ያሉት ቀበሌ ወጣቶች ነዋሪዎች ያንን ከሌላ ቀበሌ የመጣውን ይወሩታል ይደበድቡታል የአካል መጉዳት ያደርሱታል አንዳንድ ጊዜ ደግሞ ህይወቱን ያልፋል ማለት ነው ስለዚህ ብዙ ያስነራቸው ወጣቶች ይሄን ሰው የገደሉት ወይም ያቆሰሉት እስር ቤት አሉ የተፈረሩም ፍርድ ያገኙትም አለ እና በቀላሉ ምፈታ ነገር ይመስለኛል እንደው ለመጨረሻ ማጠናቀቅ አንድ ጥያቄ ብዙዎች ጋር የሚነሳ ነገር አለና ከሶማሌ ክልል ውጪ ሆኖ የዚያክራ የዚኖዋሪዎች ብዙ ጊዜ የሆነ ስጋት አለን የማለት ነገር ይስማልና እስቲ ይሄን በደንብ እንዲያረጋግጡልኝ ፈልጋለሁና ከሶማሌ ብሔር ውጪ ያለው ኖዋሪ ምን ምንነት መሳለ ይፈልጋሉ ለዛ ህዝብ ጥሩ በክልላችን አንዳንድ ጊዜ እንደ ወሬ ደረጃ ምወራ ነው ከሶማሌ ውጪ የሆኑ የኢትዮጵያ ብሔር ብሔረሰቦች ሶማሌ ክልል ጥቃት ሊደርስባቸው ነው ስለዚህ ያ ስጋት በግራውንድ ላይ ያለ ነገር አይደለም ያው ጅጅጋ ትልቅ ከተማ ነች ማንኛውም ብሔር ብሔረሰቦች በሰላም አብሮ ይኖራሉ ስለዚህ ክስተቱ ያለፈውን የሐምሌ 28 2010 ሰው ስለሚያስታውስ ዳግም ይሄ ነገር ይፈጠራል የሚል ስጋት ነው እንጂ
كونت يراك ورينو هي لمثاله عندندو يسومالي زاتتا حزبو ياغنيون سلامنا زاتتا يمنقو سوتش አሉ ስለዚህ ክልላችን ያው በኢትዮጵያ ይታወቃል አስተማማኝ ሰላምና ጸጥታ ነው ያለው ይሄ የፌደራል መከላከያ ሚኒስትርም የሚመሰከር ነገር ነው ለምሳሌ ትናንትና በሐረር ስብሰባ የጸጥታ ስብሰባ ወይም የሰላም ስብሰባ አካሄደ ነበር በየሁለት ወሩ የአጎራቦች የአምስቱ ምስራቅ ኢትዮጵያ አጎራቦች ክልሎች ይባላሉ በየሁለት ወሩ አንድ ከተማ እንሰባሰባለን ጸጥታ አካላት ይሳተፉበታል በክልል ደረጃ በዞን ደረጃ እና በወረዳ ደረጃ ስለዚህ የትናንትናው የሶማሌ ክልል ከሌሎቹ አራቱ አጎራቦች ክልሎች ሰላሙ የተሻለ መሆኑን ነው ያስመሰከረ ነው ስለዚህ አሁን ሲጋቱ በወሬ ደረጃ ነው እንጂ ሀቅ ያልሆነ ወሬ ያናፈሱት ምግብ ግለሰቦች አሉ ግን ያው አንተም እንደምታየው ጅጅጋ ሰላም ነች ሌሎችን ከተማ የሶማሌ ክልል ከተሞች ታለ ከተሞች እንደዙ አስተማማኝ ሰላም አለ እና ሲጋቱ አንተም ይሉ ማለት የፕሮጀክት ባለው ሩቅ ወደ ማርና ወደ ደብሳት ላይ ያልተለመደ ፍሽ ከተሞች ነበር የሚመረጃው ነበር ላይ ምን ያለው ነው ስለዚህ ያ ተደበለ ፍተሻ ነበር የሚመረጃ ይወጣ ነበር ይሄ ምን ያለው ነው አዎ የዘታ አካላት አንዳንዴ መረጃ ይደርሳል ሰጥታን ሊያባላሹ የሚችሉ ግለሰቦች አሉ ይባላል በዛ ተመርጉዘን ድንገት ፍተሻዎች አንዳንዴ የዘታ አካላት ያካሂዳል ያንንም የተካሄደው ይሄን ነበር 06005 ቀበሌ 20 አካባቢ እነዚህ ቀበሌዎች ፍተሻ ድንገት ፍተሻ ተደረገባቸው ነበር ምን ማለት ህገወጥ መሳሪያ ምናልባት ከገባ ተብሎ ነው እንጂ ከዛ ያለፈ ነገር አልነበረም ፍተሻው ስለዚህ ለነዋሪዎቹ ደህንነት ሲባል ነው አንዳንድ ጊዜ የከተማውንና የከተማው መግቢያ መንገዶች ድንገት ፍተሻ ይካሄድባቸዋል ማለት ነው ስለዚህ ከሰጣው አንጻር ነው እንጂ በዜጎቹ ለመጓዳት ወይ ለማወቁ ለመጓዳት የተደረገ ፍተሻ ነበር። በጣም ነው ስለማጽዋ አደረ ለነበረ ቆይታ ነው ሰግረለ ዘማይ ሰግረለ ሳሺ ታንክ ዩ ቲንክ